በመጀመሪያ እዚህ ቦታ ላይ መጣችሁ ይሄንን የመሰረተ ድንጋይ በመጣልና እንደዚህው በማወያየት በሰፊው የተሰማኝን ደስታ ልገልጽ ፈልጋለሁ። ይሄ መሰረተ ድንጋይ ተተክሎ ዛሬ ያለውን ወኔና ይሄንን ንቅናቄ ባይናችሁ ያየኋችሁትን እውን ለማድረስ እናንተም ከጎን ሆናችሁ ቁጥጥርና ክትትል እንድታውልና በሰፊው ልሰጥ መፈልገው አደራ ለምፈልግ ደረጃ እንደሄንን ህዝቡ ተከታትሎ ሞራል ተተሰጠ በገንዘብ ዙሪያ በበለጠ እንደዚህ እንደዛሬው ባለ ሊሰራው ይችላል። ብዙ ነገሮች አሉ የሚጠበቁብን መሰረተ ድንጋው ተጣለ ሳይሆን ዛሬ ያለውን ወኔና ይሄንን ንቅናቄ ባይናችሁ ያየኋችሁትን እውን ለማድረስ እናንተም ከጎን ሆናችሁ ነገም ተነገ ወዲያ ዛሬ ብቻ ይታችሁ ይሄንን ቁጥጥርና ክትትል እንድታውልና በሰፊው ልሰጥ መፈልገው አደራ ለምፈልግ ይሄንን ዘለቃ ትልቁ ነገር ይሄ ነበር ሐሳባችን ለጣናቱ ለትውልዱ ይሄን ይዘን መቆየታችን በጣም ትልቅ አመሰግናለሁ። በዋናነት ይሄ ስራ መስጠው እስካሁን ድረስ በጣም ይሄ ዘለቃ ወደ ኋላ የሚል ይታወቃል። በማንኛውም እንኳን ለገንዘብ በማንኛውም ለእንደው ለሰውነቱ ተሰሰፍ የለው ግን ምናልባት አሁን ይሄ ትምህርት ቤት ተውሏል ወደዚህ መንገድ የለም ጭቃ ነው። ወደ ጤና ጣቢያ ያለው ጭቃ ነው። ወደ ቤት ስራ የሚያዘልኝ ወደ ቢሮ ያለው ጭቃ ነው። እነዚህ መለስተኛዎች ነገር ወደፊት ታሳቢ ይደረግልኝ። የዘለቃ ዋና ይቱ ትልቁ አምራቻ ከእስካሁን ውስጥ ዘለቀ ይቀራታል። የመብራት ጭቃ አለ፣ ብዙ መንገዶች አሉ፣ ብዙ ግዳፎች አሉ። እስካሁን ወደ ኋላ ቆይተውብናል። አደራ ብዬ የምለው ይሄ ብቻ ነው። በጣም የሚሰማኝ ውሃ የለም። አሁን ለምታው መንገድች መንገድና ሰው ሊያልፍባት መኪና ሊያልፍባት ከብት ሊያልፍባት ግራ ገብቶናል። እና ይሄ ታሳቢ ይህንን ወደፊት ያለፈው እንዳለፈ የጊዜው ጉዳይ ይዞናልና እጅግ በጣም የረጅም ዓመት ጥያቄ የሆነውን ለሁሉም ልማቶች መሰረት የሆነውን የሁለተኛ ደረጃ አጠቃላይ ትምህርት ቤት የ11ኛ እና የ12ኛ ክፍል የማስፋፊያ የመሰረት ድንጋይ ነው የጣልነው። ይሄ ትምህርት ቤት መሰረት ድንጋይ ስለተጣለ ዝም ብለን ሂደን የምንቀር አይደለም። ተጣለ እንጂ ተጀመረ እንጂ ገና በጣም ብዙ ጉልበት፣ ብዙ ሀብት፣ ብዙ ውጣ ውረድ፣ ብዙ ትግል የሚጠይቅ ስራ ነው የሚጠይቅ። ስለዚህ ይሄ ተሳትፏችን የበለጠ ተጠናክሮ መቀጠል አለበት ማለት ነው። ትምህርትን ከሰራ ሌላውን ስራ መስራት ይቻላል። ትምህርት የልማት መሰረት ነው። ትምህርት የጤና መሰረት ነው። ትምህርት የመልካም አስተዳደር መሰረት ነው። በአእምሮ የበቃ በአእምሮ የበሰለ በአእምሮ የዳበረ የበለጸገ ትውልድ ካለ የማንፈታቸው ችግሮች፣ የማናለማቸው ልማቶች፣ የማንሻገራቸው ችግሮች አይኖሩም። የመጀመሪያው ቁልፍ ችግር የትምህርት ችግር ስለሆነ ትምህርት ላይ ነው ልዩ ትኩረት አድርገን እንሰራ። ማንም አካባቢ ማንም ግለሰብ ለምቶ የተፈጠረ የለም፣ አድጎ የተፈጠረ የለም፣ በልጽጎ ባለጸጋ ባለሀብት ሆኖ የተፈጠረ የለም። ከተማ አስፋልት ሆኖ መብራት በመብራት ሆኖ ውሃ መሰረተ ልማት ተሟልቶ የተፈጠረ ከተማ፣ የተፈጠረ ህዝብ፣ የተፈጠረ አገር የለም። በራሳችን ጥረት፣ በህዝቡ አመለካከት፣ በህብረተሰቡ ተሳትፎ፣ በመንግስት ድጋፍና ትኩረት ሊመጣ የሚችል ልማት ነው። ስለዚህ ቅድም እንዳነሳችሁ የዘለቃ አካባቢ በጣም ብዙ የልማት ክፍተቶች አሉ፣ በጣም ብዙ የሚጎሉ ነገሮች አሉ። ህዝቡ እያደገ ነው፣ ከተማው እየሰፋ ነው። ስለዚህ እንደ የእድገት ደረጃችን እንደወረደው አቅም እየተመካከርን እየተነጋገርን ችግሮችን ደረጃ በደረጃ ለመፍታት ጥረት እናደርጋለን። ይህንን መሰረት ድንጋይ ዛሬ ጥለናል። ነገ ከነገ በኋላ ጨረታዎችን አውጥተን ግንባታዎችን ለኮንትራክተር እንሰጣለን። እናንተ ግን በጉልበት ካስፈለገ በጉልበት፣ በቁሳቁስ ካስፈለገ በቁሳቁስ፣ በገንዘብ ካስፈለገ በገንዘብ ህዝባችንን አነቃቀን ግንባታዎችን በዚህ መንገድ ለደረጃ ማብቃት ማስመረቅ በጣም ይገባናል ማለት ነው። ለዚህ የትኛውም ማህበረሰብ የዚህ ቀጠና ማህበረሰብ ምሁራን ሁላችንም ርብርብ እንድናደርግ አደራ ነምለው። ትምህርት ለአንድ ሀገር ትልቅ ፋይዳ እንዳለው ይታመናል። በዚህ ደረጃ በሀገራችን ብሎም በክልላችን የትምህርት ተሳትፎን በማረጋገጥ ደረጃ ረጅም ርቀት ተጉዘናል። ከዚህ በፊት የወረዳችን ተማሪዎች ወደ ሁለተኛ ደረጃ ሲደርሱ በፊት ማርቆስና ፍኖተ ሰላም ነበር፣ በቅርቡ ደንበጫ፣ ሲቀጥል ዋድ፣ አሁን ደግሞ በእኛና በእናንተ ዘመን ያሉ ተማሪዎች እድለኛ ሆኖ የሁለተኛ ትምህርት እዚሁ በአካባቢያቸው በአቅራቢያቸው በቀጠናቸው እንዲማሩ ተደርጓል። በዚህ ዓመት ደግሞ
ከትምህርት የሚበልጥ የለም ለትምህርት ያልሆነ በጀት ለምንም አይሆንም ብለን በችግር ውስጥ ሆነን 11ኛ ክፍል እንዲጀመርና እዚሁ በአቅራቢያቸው እንዲማሩ ተደርጓልና ይሄ በጣም ለአካባቢው ነዋሪዎችና ለእናንተ በጣም ትልቅ ደስታና ወጪ ቆጣቢ ስለሆነ አካባቢውንም ወደፊት የሚያለማ ስለሆነ በቅድሚያ 11ኛ ክፍል በዚህ አመት እንዲጀመር በመደረጉና ይሄንን ብስራት መስማታችሁ በተግባርም ማየታችሁ በጣም የሚያስደስት ነውና በድጋሚ እንኳን ደስ ያላችሁ። እንደሚታወቀው ትምህርት የአንድ ሀገር የልማት የማህበራዊ የፖለቲካዊ ተሳትፎ እንዲያድግ እና ሀገራችን የሰለጠነ ሀገር የሰለጠነ ፖለቲካ የሰለጠነ ልማት የበለጸገና ያደገች ሀገር እንድትኖረን ከሚያደርጉ ማህበራዊ ዘርፎች አንዱ ትምህርት ነው። ያለ ትምህርት እድገት የለም። በትምህርት ያደገ ማህበረሰብ ሲኖር አጠቃላይ ሀገራችን በሁሉም ዘርፎች ታድጋለች። ብዙ ሀገሮች ያደጉት የስኬት ምስጢራቸው ትምህርት ነው። ዛሬ የመሰረት ድንጋይ ያስቀመጥነው 11ኛ እና 12ኛ ክፍል ግንባታ ማስፋፊያ ግራውንድ ፕላስ 1 ህንጻ ለማስገንባት ነው በቅድ ያዝነው። በቀጣይ ደግሞ የተማሪ ቁጥሩና አጠቃላይ ትምህርት ቤቱ የመሸከም አቅሙ እየጨመረ ሲሄድ የማህበረሰባችን የማዋጣት አቅምም እያደገና እየጎለበተ ሲሄድ ከዚህ በላይ ተጨማሪ የመማሪያ ክፍሎችና ያስተዳደር ህንጻዎችን እየገነባን እንደዳለን። አሁን ባለንበት ሁኔታ ሀገር የሚያስጠሩ እንቁ ተማሪዎቻችን ከኛ ጉያ የፈለቁ እኛም ማኖልበትን እነሱ እንዲሆኑበት ቀለም እንዲገበዩበት እያደረግን ነው። ቀለም የሚገበይበት ቦታ በጣም ሳቢና ማራኪ የሆነ ምቹ የሆነ መሆን መቻል አለበት። መምህሩም ለማስተማር የተሻለ ተነሳሽነት ይኖረዋል። ተማሪዎቹም ትምህርቱን ለመቀበል የተሻለ ፍላጎት ይኖራቸዋል።